ትናንት በአማራ ክልል በደብረታቦር ከተማ ላይ በተፈጸመው የከባድ መሳሪያ ድብደባ የአንድ ቤተሰብ አምስት አባላት መገደላቸውን በአማራ ክልል የደቡብ ጎንደር ዞን አስተዳደር አስታወቀ። ከሟቾቹ መካከል እናትና ልጆች ይገኙበታል። በኢትዮጵያ ውጊያ የገጠሙ ኃይሎች በአፋጣኝ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ጥሪ አቀረቡ። ለቀውሱ መፍትሄ ለማበጀት በኢትዮጵያ የሚመራ ፖለቲካዊ ውይይት እንዲደረግ ሁኔታዎች እንዲመቻቹም ጠየቁ። የአሜሪካን ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር ድርጅታቸው አጋሮቹና ሌሎች ሰብአዊ እርዳታ አቅራቢዎች በትግራይ በሚገኙ መጋዘኖች ያከማቹት የምግብ እርዳታ ተሟጦ ማለቁን አስታወቁ። ሳማንታ ፓወር ትናንት አሙስ ባወጡት መግለጫ ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ይህን ግጭትና የኢትዮጵያን ህዝብ ስቃይ ያራዝመዋል። በአማራ ክልል ደቡብ ጎንደር ዞን ደብረታቦር ከተማ ላይ ትናንት ቀትር ላይ ከተተኮሱት ከባድ መሳሪያዎች አንደኛው በመኖሪያ ቤት ላይ ወድቆ አምስት የአንድ ቤተሰብ አባላት መሞታቸውን የደቡብ ጎንደር ዞን አስተዳደር አስታወቀ። አንድ ከፍተኛ የዞኑ አስተዳደር ባለስልጣን ለዶች ቨለ በስልክ እንደተናገሩት ህወሓት ትናንት ቀትር ላይ ሶስት የከባድ መሳሪያ አረሮችን ወደ ደብረታቦር ከተማ ተኩሷል። ከተተኮሱት የከባድ መሳሪያ አረሮች መካከል አንደኛው በመኖሪያ ቤት ላይ ወድቆ አምስት የአንድ ቤተሰብ አባላት ህይወት አልፏል። ከሟቾቹ መካከል እናትና ልጆችም ይገኙበታል ብለዋል። ጠላት አንጣጥሮ አላማውን ለማሳካት ዘር የማጥፋት ወንጀሉን አማራን ለማጥፋት ታርጌትና ኢላማ ያደረገ የተስፋ ቆራጭነት ተግባርና አረመኔያዊነትን ድርጊት የፈጸመ በንጹሃን ዜጎች ላይ ያነጣጠረ፣ በዚህም አምስት ንጹሃን ዜጎችን ቤታቸው ላይ ባሉበት ነው መስዋዕት ያደረገብን። አንድ ቤትም በዚሁ አውድሟል ማለት ነው። ሁለቱ ደግሞ ሜዳ ላይ ነው ምንም ጉዳት ሳያደርስ የወደቀው። የአንድ ቤተሰብ አባላት ናቸው። ልጅና እናቶች ናቸው። ሰውየው በህይወት ተርፏል። ባለስልጣኑ በጥቃቱ ሌሎች ሁለት ንጹሃን መቁሰላቸውንም መናገራቸውን አለምነው መኮንን ከባህር ዳር ዘግቧል። በኢትዮጵያ ውጊያ የገጠሙ ኃይሎች በአፋጣኝ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ጥሪ አቀረቡ። ጉተሬሽ ትናንት በኒውዮርክ ለጋዜጠኞች ሲናገሩ እንዳሉት በሚሊዮኖች የሚቆጠሩ ሰዎች እርዳታ ይፈልጋሉ። መሰረተ ልማቶች ወድመዋል። ሴቶች ለመናገር ለሚከብድ ጥቃት መጋለጣቸውን ሰምተናል ያሉት ዋና ጸሐፊው የግጭቱ መስፋፋት ተጨማሪ ሰዎችን ለጉዳት ማጋለጡንም ጠቅሰዋል። ሁሉም ወገኖች ወታደራዊ መፍትሄ እንደማያገኝ ሊገነዘቡት የሚገባ ወቅት እንደሆነ የጠቆሙት የተባበሩት መንግስታት ድርጅት ዋና ጸሐፊ የኢትዮጵያን አንድነትና መረጋጋት መጠበቅ ወሳኝ ነው ብለዋል። ጉተሬሽ ተግባራዊ ሊደረጉ ይገባል ያሏቸውን ሶስት ተግባራትንም ዘርዝረዋል። First, I call on all parties to immediately cease hostilities. አንደኛ ሁሉም ወገኖች በአፋጣኝ ግጭት እንዲያቆሙ፣ ሁለተኛ በየትኛውም የአገሪቱ አካባቢ ያልተገደበ የሰብአዊ አቅርቦት እንዲረጋገጥና ግጭት ተጽዕኖ ባሳደረባቸው አካባቢዎች መሰረታዊ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሶስተኛ ለቀውሱ መፍትሄ ለማበጀት በኢትዮጵያ የሚመራ ፖለቲካዊ ውይይት እንዲደረግ ሁኔታዎችን ማመቻቸት አለባቸው። የኢትዮጵያ ህዝቦች ብዙ ተሰቃይተዋል ሲሉ ጥሪውን ያቀረቡት ጉተሬሽ የሰብአዊ ሁኔታውን ከሲኦል ጋር አነጻጽረውታል። ከአዲስ አበባ ወደ ጎጃምና ጎንደር የሚወስደው አውራ ጎዳና በከፊል አገልግሎት መስጠት መጀመሩን የኢትዮጵያ መንገዶች ባለስልጣንና በምስራቅ ጎጃም ዞን የደጀን ወረዳ ፖሊስ አስታወቁ። አውራ ጎዳናው ነሐሴ 6 ቀን 2013 ዓ.ም ፍልቅልቅ ተብሎ በሚጠራ ቦታ ላይ የድንጋይ ናዳ በመንሸራተቱ ተዘግቶ ላለፉት 8 ቀናት በጉዞ ላይ የነበሩ በርካታ ተሽከርካሪዎችና መንገደኞች መንገድ ላይ እንዲቆሙ አስገድዶ ነበር። የኢትዮጵያ መንገዶች ባለስልጣን መንገዱ ከተከፈተ በኋላ ለቀናት ቆሞ የነበሩ ተሽከርካሪዎች መተላለፍ መቻላቸውን ዛሬ አርብ በተረጋገጠ የፌስቡክ ገጹ ባወጣው መግለጫ አስታውቋል። የደጀን ወረዳ ፖሊስ ጽፈት ቤት አዛዥ ኮማንደር ቢምራው አሰፋ ዛሬ ለዶች ቨለ በስልክ እንደተናገሩት መንገድ የዘጋውን ቋጥኝ ድንጋይ የማንሳቱ ስራ ያልተጠናቀቀ ቢሆንም አንድ መኪና በተራ ከቀኝና ከግራ ማስተላለፍ የሚችል የመንገዱ ክፍል የተስተካከለ በመሆኑ ከትናንት ምሽት ጀምሮ ለቀናት ቆሞ የነበሩ ተሽከርካሪዎች ተጉዘዋል። መንገዱን ሙሉ ለሙሉ ለማጽዳት
ወደፊትም ደማሚት ጥቅም ላይ ስለሚውል አሁንም የትራፊክ ፍሰቱ ሊቆም የሚችልበት አጋጣሚ ሊኖር እንደሚችል ኮማንደር ቢምራው አስረድተዋል። የኢትዮጵያ መንገዶች ባለስልጣን የኮሙኒኬሽን ዳይሬክቶሬት የሚዲያ ቡድን መሪ አቶ ኤልያስ ተክለወልድ ለዶች ቨለ በስልክ እንደተናገሩት በመንገዱ ላይ ተንሸራቶ የዘጋውን ግዙፍ ቋጥኝ 160 ደማሚቶችን በማፈንዳት ለመበተን ጥረት መደረጉንም ተናግረዋል። ይህ ዶች ቨለ ዲደብሊው ነው። ዘጠኝ ወራት ባስቆጠረው የትግራይ ግጭት ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ለተቸገረው ህዝብ የሚያቀርቡት ምግብ ተሟጦ እንደሚያልቅ የአሜሪካን ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር አስታወቁ። ዋና አስተዳዳሪዋ ህዋት ወደ ሌሎች ክልሎች የሚፈጸመው ጥቃት ይህን ግጭትና የኢትዮጵያን ህዝብ ስቃይ ያራዝመዋልም ብለዋል። ሳማንታ ፓወር ይህን ያሉት ትናንት አሙስ ባወጡት መግለጫ ነው። የአሜሪካን ተራድኦ ድርጅት አጋሮቹና ሌሎች ሰብአዊ እርዳታ አቅራቢ ድርጅቶች በትግራይ በሚገኙ መጋዘኖች ያከማቹት የምግብ እርዳታ ተሟጦ ማለቁን አስተዳዳሪዋ ገልጸዋል። በጭነት ተሽከርካሪዎችና በነሐሴ መጀመሪያ በሳምንት በአማካኝ 2 የተባበሩት መንግስታት ሰብአዊ የበረራ አገልግሎት እርዳታ ቢጓጓዝም የሰብአዊ እርዳታ አቅርቦቱ በአስከፊ ሁኔታ አሁንም በቂ አይደለም ያሉት ሳማንታ ለተፈጠረው ችግር የኢትዮጵያ መንግስት ከሰዋል። ዋና አስተዳዳሪዋ የኢትዮጵያ መንግስት ሰብአዊ እርዳታን የሰራተኞች የተሽከርካሪዎችና የአየር ጉዞዎችን አስተጓጉሏልም ብለዋል። በአፋር ክልል ሰመራ ከተማን ጨምሮ በተለያዩ ቦታዎች የእርዳታ ድርጅቶች ምግብ በተሽከርካሪዎች ላይ ጭነው በመጠባበቅ ላይ ቢሆኑም ባለፈው ወር ወደ ትግራይ መግባት የተፈቀደላቸው ግማሽ ያህሉ ብቻ እንደሆኑ የአሜሪካ ተራድኦ ድርጅት መግለጫ ይጠቁማል። በድርጅቱ መሰረት የተቸገረውን ህዝብ ለመርዳት ምግብና ሌሎች ህይወት አድን አቅርቦቶች የጫኑ 100 ተሽከርካሪዎች በየቀኑ ወደ ትግራይ መድረስ ይኖርባቸዋል። በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ ኦነግ ሸኔና ህወሓት ያሉትን ቡድኖች የሚነቅፍ ሰልፍ ተደረገ። ሁለቱን ቡድኖች የሚተች በርካታ መፈክሮችና መልእክቶች የተላለፉበት ሰላማዊ ሰልፉ የአገራት የውጪ ጣልቃ ገብነት ያሉትንም ተቃውሟል። በሰልፉ ላይ ንግግር ያደረጉት የአምቦ ከተማ ከንቲባ አቶ ሳህሉ ድሪብሳ የአምቦ ህዝብ ትናንትም ዛሬም እንደ ሸኔ ላሉም ይሁን ጊዜን ተጠቅመው ኢትዮጵያን ሲዘርፉና ሲገድሉ ለነበሩ ላለዋቸው ህወሓት የሚንበረከክ ሳይሆን ሁሉን ዋጋ ከፍሎ ኢትዮጵያን የሚያጸና ነው ማለታቸውን ስዩም ጌቱ ዘግቧል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በመጻሩ ኔቶ ታሊባኖች ሰዎች ከአፍጋኒስታን መውጣት እንዲችሉ እንዲያደርግ ጥሪ ያቀረበ ዘመቻው በሚካሄድበት ወቅትም በቅርብ እንደሚተባበር አስታወቀ። ይህ ኔቶ ይህን ያለው 30 የኔቶ አባል ሀገራት ውጭ ጉዳይ ሚኒስትሮች ዛሬ ሰዎችን ከአፍጋኒስታን ስለማስወጣቱ ጥረትና ወደፊት መወሰድ ስለሚገባቸው እርምጃዎች ከተወያዩበት በቪዲዮ ካካሄዱት ጉባኤ በኋላ በወጣው የጋራ መግለጫ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቢሮ መግለጫ የአማራ ክልል ተፈናቃዮች ቅሬታና እርዳታ፣ የቤኒሻንጉል ጉሙዝ ክልል ተፈናቃዮች ቁጥር እና የጎርፍ አደጋና ስጋት በኢትዮጵያ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ ጠቅላይ ሚኒስትር የአብይ አህመድ ቃል አቀባይ ወይም የፕሬስ ሴክሬታሪ እነሱ እንደሚሉት ቢለኔ ስዩም ዛሬ ኢትዮጵያን የሚያወድመውን ጦርነት የደረሰበትን ደረጃና የመንግስታቸውን አቋም የሚያንጸባርቅ ጋዜጣዊ መግለጫ ሰጥተዋል። መግለጫውን የተከታተለው የአዲስ አበባ ወኪላችን ሰለሞን ሙጬ መስመር ላይ ነው። ሰለሞን ተሰማኛለህ? እየሰማው ነው። ነጋሽ እንደምን አመሸህ? ደህና ነህ ሆይ? ደህና ነኝ። ምን አሉ ዛሬ በሰጡት መግለጫ? ስለምንስ ጉዳይ ነው ትኩረት ሰጥተው የተናገሩት? አመሰግናለሁ ነጋሽ። በዋናነት ከጠቅላይ ሚኒስትር አብይ አህመድ የቱርክ ጉብኝት ጋር የተያያዘ እንደዚሁም በሰሜን ኢትዮጵያ ያለው የሰብአዊ ድጋፍና የህወሓት አሁንም እየሄደበት ያለውን እንቅስቃሴ የተመለከቱ ጉዳዮች ነው የተነሱት። በዚሁ መሰረት እንግዲህ ሁለቱ መሪዎች ማለትም የቱርክና የኢትዮጵያ ማለት ነው በቱርክ ባደረጉት ጉብኝት ጠቅላይ ሚኒስትር አብይ አህመድ ወደ 125 ዓመት የዘለቀው የሁለቱ ሀገሮች ጉብኝት ውጤታማና ሁለቱ ሀገሮች እንዳልኩት 125 ዓመት በመተማመን
በመከባበርና በመደጋገፍ ላይ የተመሰረተውን የሁለትዮሽ ግንኙነት በላቀ የሚያጠናክር ተብሎ ሊገለጽ የሚችል በሚል ነው የገለጹት ፕሬስ ሴክሬታሪዋ። በአራት ዋና ዋና ጉዳዮች ላይም እንደዚሁ ቁልፍ ጉዳዮች ላይ ስምምነት ወይም ደግሞ የመግባባት ስምምነት ፊርማ መደረጉን አንስተዋል። ውሃ ልማት አንደኛው ነው። በውሃ ልማት አስተዳደር የውሃ ኃይል ልማት መስኖና ተፋሰስ እንደዚሁም የውሃ አቅርቦትን የተመለከቱ ጉዳዮች ላይ ፊርማ መደረጉን፣ የወታደራዊ ማዕቀፍ ስምምነቱም እንደዚሁ የወታደራዊ ፋይናንስ ትብብርና የገንዘብ ድጋፍ ስምምነቱንም ያካተተ መሆኑን ጠቅሰዋል። አቅም ግንባታ በዚሁ በወታደራዊ ማዕቀፉ ማለት ነው ወታደራዊ ትብብርና የወታደራዊ ህክምና አገልግሎቶችን መስጠትም የሚሉ ዋና ዋና ጉዳዮች ላይ ስምምነት ወይም ደግሞ የመግባቢያ ስምምነት መፈረሙንና ሬሲፕ ጣይብ ኤርዶሃንም በተለይ በግብርና በትምህርት በጤናና በሌሎች ዘርፎች ላይም ኢትዮጵያን በተጨማሪነት ለማገዝ ጽኑ ፍላጎት እንዳላቸው መግለጻቸው ተጠቅሷል። ይህ ከጠቅላይ ሚኒስትር አብይ አህመድ ጉብኝት ጋር በተያያዘ የተነሳው ነው። እዚህ ጋር ሰለሞን እዚህ ጋር አቋርጠህና ጊዜም ስለሌለን በዚሁ ጉብኝት ወቅት ሬሲፕ ጣይብ ኤርዶሃን በሰጡት ጋዜጣዊ መግለጫ እዛው ጠቅላይ ሚኒስትር አብይ አህመድን ባሉበት ነው የኢትዮጵያን ሰሜናዊ ክፍል የሚያወድመውን ጦርነት በሰላማዊ ድርድር ለመፍታት የሚደረገውን ጥረት ቱርክ ታግዛለች ብለው ነበር። ከሱዳንና በኢትዮጵያ መካከለ ያለውንም እንዲሁ ለመሸምገል ፍቃደኛ መሆናቸውን አሳይተዋል። በዚያው ሳምንት ጄፍሬ ፊልትማን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛም እንዲሁ አዲስ አበባ መጥተው የድርድር ሐሳብ አንስተዋል። ዛሬ አንቶኒዮ ጉቴረሽ የተባበሩት መንግስታት ድርጅት ዋና ጸሐፊም እንደዚሁም ተፋላሚ ኃይላት ተኩስ አቁመው እንዲደራደሩ ጠይቀዋል። ስለዚህ ጉዳይ ያነሱት ነገር አለ። የኢትዮጵያ መንግስት አቋም ምንድን ነው? ከተለያዩ ወገኖች ለሚነሳው የድርድር ሐሳብ የሰጡት መግለጫ አለ? በጥያቄ መልክ ተነስቶ ነበር ነጋሽ። ይሄ ጉዳይ በተለይ ከተባበሩት መንግስታት ዋና ጸሐፊ ጋር ተያይዞ በኢትዮጵያ የሚመራ የውይይት የድርድር ሐሳብ መነሳቱን ተጠቅሶ ተጠይቀው ነበር። ነገር ግን ጠቅለል ያለ ምላሽ ነው የተሰጠው። በዚህም መንግስት ሪፎርም ስራ ከጀመረ ጀምሮ ከ3 አመት በፊት ጀምሮ የተለያዩ የውይይት እና የንወያይ ጥያቄዎች በስፋት ነበሩ። ነገር ግን በወቅቱ ስልጣን ላይ የነበረው በትግራይ ክልል ህዋት ይህንን መቀበል አልፈለገም። ከዛም በኋላ ብዙ ውይይቶች ተደርገዋል። በትግራይ ያሉ ፖለቲካ ፓርቲዎች፣ ወጣቶች እንደዚሁም ሌሎችም ውይይት እያደረጉ ነበር። በቀጣይ የብሔራዊ ውይይት ፍኖተ ካርታም ይፋ ይደረጋል፣ በዚህም ይቀጥላል። ስለዚህ ይሄን ለማለት በሚል ቢስተካከል ነው ያሉት ምላሽ ሲሰጡ በቀጥታ ማለት በኢትዮጵያ ይመራ የሚለውን የተመድ ዋና ጸሐፊውን ሐሳብ በዚህ ቢታይ ነው በሚል አንስተዋል። ነገር ግን የኢትዮጵያ መንግስት ይህንን በሰላም ለመፍታት የትግራይ ጊዜያዊ አስተዳደር ተብሎ የተሰየመውም ሰፊ ጥረት ሲያደርግ ነበር። መንግስትም የተናጠል የተኩስ አቁም አድርጎ ነበር። ነገር ግን ህወሓት ይህንን ትቶ ወደ አማራና አፋር ክልሎች ጥሶ በመግባት ጉዳት እያደረሰ ነው ያለው። ስለዚህ አሁን የመከላከያ ሰራዊቱ ትኩረት ህወሓት በንጹሃን ላይ እያደረሰ ያለውን ጥቃት መመከት ላይ ነው የሚል ነገር ነው የተነሳው፣ ጠቅለል ባለ መልኩ እንጂ የድርድር ሐሳቦች በዚህ መልኩ የሚል ነገር የተነሳ ነገር የለም። ነገር ግን መንግስት አሁንም ውይይት ማድረጉን ይቀጥላል የሚል ነገር ነው የተነሳው ከዚህ አንጻር ማለት ነው። ሌሎቹን ሐሳቦች እስቲ ባጭሩ ንገረኝ ጊዜም ስለሌለ። ሌሎች የተነሱት እንግዲህ በሰሜን ኢትዮጵያ ያለው የሰብአዊ ድጋፍ ሁኔታ ያው እስከ ትናንት 318 ሰብአዊ ድጋፍ የጫኑ ተሽከርካሪዎች መቀሌ መድረሳቸውን፣ በዛው አካባቢ ያሉ በተለይ በአማራና አፋር ክልሎች የተፈናቀሉ ዜጎችንም የተሽከርካሪ ፍሰቱንም ለማሳለጥ የሚረዳ ደግሞ አንድ ኮሚቴ መቋቋሙን አፋር ክልል ሰመራ ላይ ቤዝ ያደረገ የአስቸኳይ ጊዜ አደጋ ማስተባበሪያ ማዕከል መቋቋሙን አንስተዋል። ከዛ በተጨማሪ እንግዲህ ህወሓት አሁንም በአማራና አፋር ክልሎች ላይ የሚያደርሰው ማሸበር፣ መዝረፍ፣ ሆስፒታሎችን፣ የጤና ተቋማትና ሌሎች መሰረተ ልማቶችን ማውደሙን ቀጥሏል። ገበሬዎችን ቦታ አሳዩኝ ይልና ይወስዳል። ከዛም በኋላ ካሳዩት ካደረሱት በኋላ የሚፈልግበት ቦታ ላይ ሲደርሱ የመረሸን በጣም ጨካኝ የሆነ ድርጊት እየፈጸመ ነው በሚል አንስተዋል። በቆቦ አጋምሳ በተባለች መንደር ላይ የሚገኙ ገበሬዎች ላይ የደረሰውንም አደጋ እንደዚሁ አንስተዋል። ደብረታቦር ከተማ ላይም ለመያዝ ሞክሮ ነበር፣ ነገር ግን አልስታካ ሲል ያደረሰው የንጹሃን ዜጎች ጥቃትም አለ። ስለዚህ ይሄ ነገር አጥፊ ድርጊቱን እያስቀጠለ መሆኑን የሚያሳይ ነው።
ብለዋል። በስተመጨረሻ ማሸባሪው ብለው የገለጹት ህዋት ኢትዮጵያ ብቻ ሳይሆን የአፍሪካ ቀንድ መረጋጋት ስጋት መሆኑ ሊታወቅ ይገባል ብለዋል። ዓለም አቀፉ ማህበረሰብም ህዋት ባለፉት 3 አመታት እንደዚሁም ከጥቅምት 24 በሰራዊቱ ላይ ካደረሰው ጥቃት ጋር ተያይዞም ሊያወግዙ ይገባል የሚሉ ሐሳቦችን አንስተዋል። ጥያቄዎችም ቀርበውላቸው ነበር። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ከመቅናታቸው ከመጓዛቸው በፊት ወደ ኤርትራ ሄደዋል የሚባል መረጃ አለ ተብለው ተጠይቀው ነበር። መረጃ እንደሌላቸው ገልጸዋል። እንግዲህ የትግራይ ዜጎችና ወጣቶችን ያፈሰ የወሰደም እንደገና መልሶ ወደ ጦርነት እየማገደ ነው። ከዚህ ድርጊቱ ሊታቀብ ይገባል። ውይይትና የብሔራዊ መግባባት ተግባራት ግን በቀጣይ ይቀጥላሉ የሚል ጠቅለል ያለ ሐሳብም በመግለጫቸው አንስተዋል። አመሰግናለሁ ሰለሞን ሙጬ ከአዲስ አበባ ለሰጠህን ማብራሪያ። ወደ ሌሎች ርዕሶች እናልፋለን። ባለፈው ጥቅምት ትግራይ ክልል የተከታተለው ጦርነት ዚያው ትግራይ ውስጥ ከተፈው ህይወትና ህዝብ በተጨማሪ በሚሊዮን የሚቆጠሩ ሰዎችን አፈናቅሏል አሰደዷል። ጦርነቱ ወደ አማራና አፋር ክልሎች ከተዛመተ ካለፈው ወር ወዲህ ደግሞ ከግማሽ ሚሊዮን የሚበልጥ ህዝብ ከቤት ንብረቱ ተፈናቅሏል። ከአማራ ክልል እንደ ተፈናቀለ ለሚገመተው ከ480,000 የሚበልጥ ህዝብን ለመርዳት የክልሉ መስተዳድርና ይመለከታቸዋል ያላቸው ወገኖች እየጣሩ መሆኑ ተነግሯል። ይሁንና በብዙ ሺህ የሚቆጠሩ ተፈናቃዮች በከባዱ ክረምት በመጠለያ ምግብና መድኃኒት እጦት እየተሰቃዩ መሆናቸውን እየተናገሩ ነው። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል። መንግስት የህግ ማስከበር ያለውን ዘመቻ ከጀመረ ወዲህ በአማራና በትግራይ ክልሎች በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው ለችግር ተዳርገዋል። የጦርነቱን መስፋፋት ተከትሎ በአሁኑ ሰዓት ከአማራ ክልል ሰሜናዊና ምስራቅ አካባቢዎች የሚፈናቀሉ ሰዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። ከቆቦ ወደ ወልዲያ፣ እንደገና ከወልዲያ ወደ መርሳ፣ ከመርሳ ደግሞ ወደ ሐይቅ የደረሱት አንድ ተፈናቃይ ከቤታቸው ከወጡ አንድ ወር እንደደፈናቸው ጠቁመው በሐይቅ ከተማ ምንም እርዳታ ከመንግስት እንዳልቀረበላቸው ለዶቼ ቬለ በስልክ ተናግረዋል። ወይ ደሴ ወይ ኮምቦልቻ መሄድ አለባችሁ እርዳታ ለማግኘት ነው የሚባለው። እዛ ደግሞ በጣም በግፍ ነው ህዝቡ ያለው። መጠለያም የለም በረንዳ ላይ ራሱ ኮንሶል እዛ ደሴና ኮምቦልቻ። ስለዚህ ምንም የመጣ እርዳታ እስካሁንም የለም። የሐይቅ ከተማ አስተዳደር ከንቲባ አቶ ከበደ ካሳ ተጠይቀው በሰጡት ምላሽ በከተማዋ 10,000 ያህል ተፈናቃዮች በየዘመዱና በኪራይ ቤት እንደሚኖሩ ጠቅሰው እርዳታ እንዲያገኙ ወደ ኮምቦልቻና ደሴ እንዲንቀሳቀሱ አቅጣጫ ቢቀመጥም ወደ አካባቢው ለመንቀሳቀስ አልፈለጉም ብለዋል። ሰሜን ወሎ አካባቢ ተፈናቀሉ አጠቃላይ ደሴና ኮምቦልቻ ይጉዳታም ከደሴና ኮምቦልቻ ውጭ መስጠታችንም ዳይሬክሽን አለ። ይህን ዳይሬክሽን መረጃውን ሰጥተናል ለሚመለከተው አካል። ዞኑ ደሴና ኮምቦልቻ ላይ ካምፕ አዘጋጅቷል። ወደዚያ ይግቡ ነው። ሞስ እስከ 10,000 ሊኖር እንደሚችል ይገመታል። ተፈናቃዮች በበኩላቸው ደሴና ኮምቦልቻ በርካታ ተፈናቃዮች በመሄዳቸው ሁኔታው የተጨናነቀ እንደሚሆንና የኑሮ ውድነቱ ፈታኝ በመሆኑ ለመንቀሳቀስ እንደማይፈልጉ ተናግረዋል። ከተለያዩ የሰሜን ወሎ አካባቢዎች ተፈናቅለው በደሴ ከተማ የሚገኙ ወገኖች የምግብ እርዳታ እያገኙ እንደሆነ አመልክተዋል። የመጡት ከራያ ቆቦ፣ ከቆቦ ከተማ፣ ከወልዲያ፣ ከሀራ መርሳ አካባቢ ነው። የተወሰኑ ደግሞ ከአፋር ክልል አሉ። እርዳታው የተሰጣቸው ነው። በግብረ ኃይል ነው የሚመራው። ብስኩት፣ መጠለያም አግኝተዋል። ብርድ ልብስም፣ ፍራሽም ከወሎ ዩኒቨርሲቲም ከግል ባለሀብቶችም የተበረታቸው ነው ያሉ። ያው ራሳችን ከምን ምን ይሻላል የሚለው ማግኘት ያለባቸውን ቅድሚያ እያስቀደምን ነው እንጂ ተፈናቃይ ነን ሁላችንም። እርዳታው አሁን ሰሞኑን ከራያ ለተፈናቀሉ፣ ከመርሳም ለመጡ ሰሞኑን እየተሰጠ ነው። ገና አላለቀም። ለአንድ ቤተሰብ 7.5 ሩዝ እና 7.5 ዱቄት እየተሰጠ ነው። ካምፕ ላይም ላሉ በየቤተሰብም ላሉ ያው ተፈናቃይ ለተባሉ ተመዝግበው በየቀበሌያችን በየወረዳ ሁሉን ስለምናቅ ተፈናቃዩ በዛ መልኩ ያው እየተረዳ ነው። ምናልባት በግምት እስካሁን ከ3,500 በላይ ምናምን ተረድቷል። ሰሞኑንም ይቀጥላል። የቀሩት በአንዳንድ የመጠለያ ጣቢያዎች አልባሳት ባለመቅረባቸው ሴቶችና ህጻናት ከክረምቱ ወቅት ጋር ተያይዞ ለችግር እየተጋለጡ ስለሆነ መንግስት በዚህ በኩል አስፈላጊውን እገዛ እንዲያደርግም ተፈናቃዮቹ ጠይቀዋል። አንድ ክላስ 40-60 ህጻናትም ጋራ ማለት ነው። ከዛ ላይ ደግሞ ፍራሽ የለም።
ብርድ ልብስ ነገርም የለም። ሴቶች አሉ፣ ህፃናት ያዙ። አሁን ወቅቱ እንደገና የዝናብ ሰዓት ነው፣ ብርድም አለ። መንግስት ለነዚህ ሰዎች እንኳ ኮንቨርታ፣ ብርድ ልብስ፣ እነዚህ አልባሳት ነገር፣ ፍራሽ ምናምን ነገር ባለሀብቱን ቢሆን እንደዚህ የሚመለከተው አካል እንዲደርስልን ጥሪያችንን በዚህ አጋጣሚ እናስተላልፋለን። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ከጥቅምት 24 2013 ዓ.ም ጀምሮ 484,000 የአማራ ክልል ተፈናቃዮች መመዝገባቸውን ጠቅሰው እኚህን ወገኖች ወደ ቀያቸው እስኪመለሱ ድረስ ያለማቆራረጥ ለማገዝ እየተሰራ እንደሆነ አመልክተዋል። ዓለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር። አበበ ጌታቸው የተባሉ የፌስቡክ ተከታታይ አሁን በጻፉት መልእክት ሰሜን ወሎ ውስጥ ከየሀብት ቤት ንብረቱ ያልተፈናቀለው ህዝብ ከፍተኛ ችግር ውስጥ ነው ያለው ይላሉ። የመገናኛ በተለየ ስልክና የኢንተርኔት ችግር እንዳለም ጠቅሰዋል። እንግዲህ እዛ አካባቢ ያላችሁ ምናልባት ያላችሁበትን ሁኔታ የምትገልጹበት መንገድ ካለ ብታደርሱን ዜናውን ለማሰራጨት ይረዳናል። ወደ ተከታዩ ርዕስ እንለፍ። ይህም የተፈናቃይ ዜና ነው። በበኒሻንጉል ጉሙዝ ክልል በሰው ሰራሽና በተፈጥሮ አደጋ ለተፈናቀሉ ከ417,800 ለሚበልጡ ዜጎች ሰብአዊ ድጋፍ እየሰጠ መሆኑን የክልሉ የአደጋ ስጋትና ሥራ አመራር ኮሚሽን አስታወቀ። የኮሚሽኑ ኃላፊ ታረቀኝ ታሲሳ ለዶይቼ ቬለ እንደተናገሩት ተፈናቃዮች ወደ ቀድሞ ቀያቸው ተመልሰው እስኪቋቋሙ ድረስ ኮሚሽናቸው መርዳቱን ይቀጥላል። ተፈናቃዮች ግን በቂ እርዳታ እንደማይደርሳቸው እየተናገሩ ነው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት ኦቻ በእንግሊዝኛ ምህጻሩ ባለፈው ሰኞ ባወጣው ዘገባ ደግሞ በቤኒሻንጉል ጉሙዝ ክልል የተፈናቀሉት ሰዎች ቁጥር ከ540,000 እንደሚበልጥ አስታውቆ ነበረ። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ አለው። በካማሺ በመተከልና ሶሳ ዞን ውስጥ በተፈጥሮ አደጋና ሰው ሰራሽ አደጋዎች እንዲሁም ስማቸው በውል ያልታወቁ የታጣቂዎች ጥቃት በደረሰው ጉዳቶች ምክንያት ከዚህ ቀደም ዜጎች መፈናቀላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት መረጃ ያመለክታል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት የኢትዮጵያ ቅርንጫፍ ባለፈው ሰኞ ባወጣው ዘገባ መሰረት ከ4 ሚሊዮን በላይ ዜጎች በተለያዩ የአገሪቱ ክፍሎች ውስጥ ይገኛሉ። በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት ደግሞ በክልሉ ከዚህ ቀደም በነበሩ ግጭቶች ምክንያት ከ360,000 በላይ ዜጎች በጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ በክልሉ ከ2010 ዓ.ም አንስቶ የተፈናቀሉ ዜጎች ቁጥር ከ400,000 በላይ ሲሆን ከእነዚህም መካከል የመተከል ዞን ከፍተኛን ቁጥር ይይዛል። ለተፈናቀሉ ዜጎችም ከጉባና ወንበራ ወረዳዎች በስተቀር በመደበኛነት ድጋፎች እየተደረጉ እንደሆነም ኃላፊው አስረድተዋል። በመንግስትና ግብረሰናይ ድርጅቶች በሚሰጡት ድጋፎች በየወሩ ለአንድ ቤተሰብ 15 ኪሎ እህል እንደሚደርስም ጠቁመዋል። የሚታወቀው ከ2010 ጀምሮ እስካሁን የተፈናቀሉ ዜጎች አሉ። ከዛ ውስጥ መተከል ዞን ላይ ወደ 173,000 ዜጎች ናቸው አሁን ተፈናቅሎ በካምፕ ያሉት። በቅርቡ ደግሞ ከቻግኒ እና ራንች ወደ 50,550 ዜጎች ናቸው የተመለሱት። ከአማሽ ዞን ላይ አሁን ከዞኑ መስተዳደር በደረሰን መረጃ መሰረት ወደ 95,000 የሚሆኑ ዜጎች ተፈናቅሎ እንዳሉ ነው። ከዚህም አሶሳ ዞን ላይ አንዳንድ ቦታዎች ላይ በአምባሲ ሽርቆሌና እንደዚሁም ብልግግሉ ላይ ወደ 42,000 የሚሆኑ ናቸው። በአጠቃላይ 361,775 የሚሆኑ አሁን በካምፕ ውስጥ ነው ያሉት። እንደዚሁም ደግሞ በተፈጥሮ ደግሞ ወደ 56,850 ዜጎች ነው እርዳታ እየተደረገላቸው ያለው። በአጠቃላይ በክልሉ በሰው ሰራሽና በተፈጥሮ 417,850 ዜጎች እርዳታ እያገኙ ነው። ድም እንደጠቀስኩኝ 361,775 በካምፕ ውስጥ ሆነ እየተረዱ ያሉ ናቸው በአሁኑ ጊዜ ማለት ነው። ከሶስት ወራት በፊት ከካማሺ ዞን ሰዳል ወረዳ የተፈናቀሉ ዜጎች በአሶሳ ዞን በአምባሲ ወረዳ በተዘጋጀው ጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። ከሴዳል ወረዳ በሚያዝያ ወር ተፈናቅለው በአሶሳ የሚገኙ አቶ ዮሴፍ ታደሰ የዕለት ደራሽ እርዳታዎች በምግብ ዋስትና በኩል የሚቀርቡ ሲሆን ለአንድ ቤተሰብ በቂ ያለመሆኑን ገልጸዋል። ጊዜያዊ መጠለያ ጣቢያ ያልገቡ ተፈናቃዮችም እርዳታ እየደረሳቸው እንዳልሆነ ጠቁመዋል። እህል እርዳታ ነው በጣም የሚያስፈልገው። የነጋዴው ማህበረሰቡ እንኳ እንደምንም ብሎም ስራውን መጥቶ የጀመሩም አሉ። ግን ሌላው ይሄ አርሶ አደሩ ክፍል ግን በጣም በጣም ስቃይ ላይ ነው ያለ። ያው የተወሰነ ሰው እንትን ገብቷል አምባሲ፣ እዛ ጋር ተወሰነ ድጋፍ እየተሰጣቸው ነው። በየወር ይሰጣል። ያውም በቂ አይደለም። እንግዲህ ዞሮ ትንሽ ናት የምትሰጠው። በጣም ችግር የተፈጠረ አሁን እዛ ሂዶ ካልገቡ አይሰጥም። እዚህ ስም ዝርዝራችን እዚህ ምግብ ዋስትና ገብቶ ያለ ብዙ ሰው ሄዶ እዛ ካምፕ መቀመጥ አለባቸው እርዳታ ለማግኘት
የሚባል እንትን ሲባል በቃ አሁን ከመጀመሪያው ቀን ጀምሮ አቋረጡ በዚህ ምክንያት ማለት ነው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት በኢትዮጵያ የተለያዩ ክልሎች በነበሩት የጸጥታ ችግሮች ተፈናቅለው ያሉ ዜጎች ሰብአዊ እርዳታ እንደሚያስፈልጋቸው አመልክቷል። በሪፖርቱ መሰረትም በቤኒሻንጉል 538,000፣ በደቡብ ክልል 1.4 ሚሊዮን፣ በወለጋ 51,000 እና በሌሎችም ክልሎች በርካቶች ተፈናቅለው እንዳሉ አብራርተዋል። በቤኒሻንጉል ጉሙዝ ክልል ከተፈናቀሉ ዜጎች በተጨማሪ ከ90 በላይ ትምህርት ቤቶች ላይ ጉዳት መድረሱንና 41 ትምህርት ቤቶች ደግሞ ሙሉ በሙሉ መውደማቸውን ዘገባው አመልክቷል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። አበራ ደበሽ የዋግ ህዝብም ተፈናቅሏል እና ችግር ላይ ነው የደረሰለት የለም ብለዋል በፌስቡክ። ወደ መጨረሻው የዜና መጽሔት ርዕሳችን እንለፍ። የዘንድሮ ክረምት ዝናብ ኢትዮጵያ ውስጥ የሰው ህይወት ሀብትና ንብረት እያጠፋ ነው። ግራጋቢው የዝናቡ ማየል ብቻ አይደለም። አንዳንድ ቀን ፀሐው ገሮ ነዋሪውን ሲያማርር ይውልና በማግስቱ ወይም በሌለኛው ቀን በረዶ የቀላቀለ ከባድ ነጎድጓዳማ ዝናብ አካባቢውን ያረባየዋል። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ እንደሚለው ደግሞ ከባዱ ዝናብ እስካሁን ካደረሰው ጉዳት በላይ ሊያደርስ ይችላል። የመስሪያ ቤቱ የበላይ ኃላፊ ጫሊ ደበሌ በተለይ ለዶቸ ቬለ እንደነገሩት በስካሁኑ ዝናብ ወንዞችና ኩሬዎች እየሞሉ በመሆኑ ተጨማሪ ዝናብ ሲጥል አደገኛ ጎርፍ ማስከተላቸው አይቀርም። የአዲስ አበባው ዘጋቢያችን ስዩም ጌቱ ተጨማሪ ዘገባ ልኮልናል። መምህር ገላና ሰንበታ በአዲስ አበባ መካኒሳ አካባቢ በሚገኘው በመካነ ኢየሱስ ሰሚነሪ የሥነ መለኮት መምህርና ተባባሪ ዲን ናቸው። ሰሞኑን አዲስ አበባ የጣሉ ከባድ ዝናብ ባስከተለው ጎርፍ ተጠቂ ከሆኑት ቤተሰቦች ናቸው። በስራ ገበታችን ላይ ያለን ከቀኑ ወደ 9:30 አካባቢ ይሆናል። እስከ ቤት አንድ የ9 ዓመት ልጅ አለችኝ። እሷ ስልክ ደውላለኝ፣ ጎርፍ እየመጣብን ነው ብላ ነገረችኝ። ልጆችን ለማውጣት ወደዛ ሲሄድ ግማሽ መንገድ እንኳን ሳልሄድ መንገዱ ሙሉ በሙሉ በውሃ ተጠለቅልቆ ነበረ። ምንም ሳላውቅ እኔ ሩጬ ወደ ውሃው ገባው። የሴሚናሪያችን ፕሬዚዳንት ዶክተር ብሩክ የሚባሉ ከኋላዬ መኪና ክላክስ አድርጎ ጮውብኝ። እኔ ውሃው አንሳፍፎኝ ይዞኝ ሲሄድ ከዛ በመኪና ደረሰብኝና መሄድ አትችልም ብሎ ስለኝ ልጆቼ እያለቁ መኖር አልችልም ብዬ ሳስገድደው ና እንሄድ በቃ እንለቅ ብሎኝ እየሄድን እያለን ወደ ቤቴ ለመድረስ 300 ሜትር ርቀት ላይ ባለንበት ሰዓት መኪናችን ተንሳፈፈች። ከማንሳፈፍም አልፎ ውሃ ወደ ውስጥ ገብቶ መኪናችንን በአፍጢሙ ጉድጓድ ውስጥ አስገባና እኛ መኪናውን ሰብረን ወጣን። ኮርቶ መጋላ ላይ ሊረዱን የመጡ ነበሩ። እነሱ ተራራ ላይ ቆሞ በጣም ረጅም የሆነ ቱቦ ወረወሩልን። እሱን ኮርቶ መጋላ ላይ አስረን በዛ ገመድ ተገብተን ወጣን። በሌላ አቅጣጫ እኔ ልጆችን ለማየት ስሞክር እነሱ መውጣታቸውን ካየውኝ በኋላ የተወሰኑ ሰዎችን ማውጣት ችለን ወደ 8 ሰዎች የሚሆኑ ተጎዱብን። አሁን ላይ ቤተሰቦቻቸው ወደ ዘመድ ቤቶች መበተናቸውን የሚገልጹት መምህር ጋላና ለጊዜው ልባቸው ህይወታቸውን ካጡትና በአደጋው ክፉኛ ከተጎዱት ጋር መሆኑን በመግለጽ እስካሁን የተደረገ ድጋፍ አለማየታቸውን ገልጸዋል። የተቋሙ አስተዳደርና ፋይናንስ ኃላፊ የሆኑት አቶ ታደሰ ገመቹ በዕለቱ ያጋጠማቸው ከባድ ጎርፍ በዘመናት ውስጥ አይተውት የማያውቁት መሆኑን በመግለጽ 1000 ገደማ የማህበረሰብ አካላት በሚኖሩበት ቅጥር ግቢው በጎርፉ ሙሉ በሙሉ የተፈናቀሉት 81 ሰዎች መሆናቸውን ተናግረዋል። ታችኛው ሌቨል ላይ የመምህራኖቻችን መኖሪያ ቤት ነው ያለ። ያ መኖሪያ ቤት ወደ 17 ነዋሪዎች ናቸው ታች ጥግ ላይ ያሉትና አብዛኛው ቤቶች እስከ ጣራው ድረስ ሄዶ ነው ህጻናት ሰዎች እያሉ የተወሰኑትን በጣራ በቆርቆሮውን ነቅሎ ነው በህይወት የተገኙትን ለማውጣት የተቻለው። በዛ ባሻገር እንግዲህ በጣም በሚያሳዝን መልኩ የጀንደር ዴቨሎፕመንት ኃላፊ ቤተሰቦች አባትና እናቷ እዚህ እያሉ እንግድነት አጋጣሚ መጥቶ 5 አስክሬን ነው ከቤቷ መጨረሻ ላይ የወጣው። ከአንዱ 2 አስክሬን ነው ከአንዱ ቤት የወጣው። እስከሞቱት 8 ሰዎች ውጪ ሌሎች በህክምና ክትትል ላይ በመሆናቸው ተጨማሪ ህልፈት እስካሁን አለመሰማቱንም አክለዋል። ታችኛው ላይ ያሉት በተለይ 2 ቤቶች ህጻናትና አንድ እናት አብሮ እያሉ ውሃ ጠጥቶ እዛ ውስጥ ቆይቶ ከረዥም ጊዜ በኋላ ነው ወደ ማታ በዋናተኞች ከእሳት አደጋም ሰዎች መጥቶ በጎማ አንሳፎ ለማውጣት የቻሉት እና ኬሚካል ያለበት ከአረቄ ፋብሪካ ከላይ ከቆዳ ፋብሪካ የመጣ ቆሻሻ ውሃ ነው። እዛ ውስጥ ለረዥም ጊዜ ስለቆዩ ሰውነታቸው ተበላሽተዋል። ወደ ውስጥም የዋጡት እንዳለ ነው። ወደ ሐኪም ቤት የተወሰዱ አሉ፣ ግን እስካሁን ድረስ ሰላም ናቸው። ቤተሰብ ናቸው እየተከታተሉ ያሉ እና ከሞቱ 8ቶቹ ውጭ የደረሰ ነገር እስካሁን የለም። በኢትዮጵያ በተያዘው ወር ቀጣይ ቀናት ከፀሐይ ኃይል ጋር ተያይዞ የሚፈጠረው ከባድ ዳመና የሚያስከትለው ዝናብ እስካሁን ከሚኖረው የመሬት እርጥበትና የኩሬዎች መሞላት ጋር ተያይዞ ከባድ ጎርፍን የሚያስከትል ዝናብ በበርካታ ስፍራዎች ይጠበቃል ሲሉ ያስጠነቀቁት የብሔራዊ ሜትሮሎጂ ኤጀንሲ የትንቢያና ቅድመ ማስጠንቀቂያ ዳይሬክተር ጫሊ ደበሌ ህብረተሰቡ የውሃ ማውረጃዎችን በማጽዳት ከወንዝ አካባቢ እንዲርቁ መክረዋል። በቀጣዮቹ ቀናት የትግራይ ምዕራብና መካከለኛው ክፍል አብዛኛው
አብዛኛው አማራ ምዕራብና መካከለኛ የኦሮሚያ አካባቢዎችና የደቡብ ብሔር ብሔረሰቦችና ህዝቦች ክልል ሰሜናዊው ክፍል በአንዳንድ ቦታዎች ላይ በ24 ሰዓት ውስጥ 30 ሚሊሜትር በላይ የሆነ ከባድ ዝናብ ሊኖር እንደሚችል ነው የሚጠበቀው። ይህም ሁኔታ እንግዲህ በተለይም በየጣልቃው ከሚሆነው ፀሐይማ ሁኔታ ጋር ተያይዞ በረዶና ነጎድጓዴ የቀላቀለ ከባድ ዝናብ ሊኖር እንደሚችል ነው የሚጠበቀው። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቱርክን ጎብኝተው ተመልሰዋል። ኢትዮጵያና ቱርክም የወታደራዊና የፋይናንስ ትብብር መፈራረማቸው ተዘግቧል። ጠቅላይ ሚኒስትር አብይ የትግራይ ጦርነት ከተጀመረ ወዲህ በዓለም የጦርና የፖለቲካ መድረክ ላቅ ያለ ተሰሚነት ያላትን አንዲት ሀገር ሲጎበኙ ቱርክ የመጀመሪያቸው መሆኗ ነው። የትግራይ ጦርነት ካደረሰው የሰብአዊና ምጣኔ ሀብታዊ ቀውስ በተጨማሪ ለኢትዮጵያ የዲፕሎማሲ ውጣ ውረድ አስከትሏል። ለኢትዮጵያ መንግስት ከፍተኛ ድጋፍ የሰጡ የነበሩት እና ጥብቅ ግንኙነት አላቸው የሚባሉት ዩናይትድ ስቴትስን የመሳሰሉ ምዕራባውያን መንግስታት ጋር የነበረው ግንኙነት በእጅጉ ሻክሯል። ፈረንሳይም ከኢትዮጵያ ጋር የነበራትን ወታደራዊ ስምምነት ሰርዛለች። የኢትዮጵያ ዲፕሎማሲ ታዲያ እንዴት ማስተካከልና መቀጠል ይችላል? ትግራይ በተካሄደ ባለው አሁን ወደ አፋር እና አማራ ክልል እየሰፋ ባለው ጦርነት ላይ የያዙት አቋም ከመጀመሪያው ጀምሮ የተሳሳተ ነበር። የተሳሳተ ነው በሚልም በተደጋጋሚ ለማስረዳት ሞክረናል። ይህ አዲሱ አስተዳደር ከመምጣቱ በፊት የነበረው አስተዳደር ሁለቱ አካላት በአንድነት መታየት እንደሌለባቸው፣ አንደኛው ቲፒኤልኤፍ የችግሩ ፈጣሪ ስለሆነም ተጠያቂ መሆን እንዳለበት እንደሚያምነው፣ በታሪክም እንደምንመለከተው በፖሊሲ ነጻነት ላይ የማይደራደር ሰፊውን የሀገሩን ህዝብ ሞቢላይዝ አድርጎ ትልቅ ራዕይ ያላቸው እና ቀና ብለው መሄድ የሚፈልጉ መንግስታትን ማየት አይፈልግም። ብዙ ሀገራትን አፍሪካ ላይ የምንመለከታቸው ሌሎች ሀገራትንም ምሳሌ ማንሳት ይቻላል። ኢትዮጵያ የገጠማት አንዱ ጉዳይ ይሄ ነው። የኢትዮጵያ ዲፕሎማሲ አሁን ባለበት ሁኔታ ምን ይመስላል የሚለውን ሀሳብ ለመስጠት እንደተባለው ከምዕራባውያን ጋር ያለን ግንኙነት የሻከረ የመጣበት ሁኔታ አለ። እስከ ማዕቀብ ደረጃ ደርሷል። በተቃራኒው ደግሞ ከሌሎች ሀገራት ጋር ግንኙነት አለ። ነገር ግን የዲፕሎማሲ ሰክሰስ እና ውጤትና ድክመት ደግሞ የሚመዘነው በዲፕሎማቶች በሚያደርጉት እንቅስቃሴ ብቻ እንዳልሆነ እረዳለሁ። የአንድ ሀገር ዲፕሎማሲ ከሀገር ውስጥ ካለው የፖለቲካ የኢኮኖሚ ሁኔታ ጋር የተያያዘ ነው። ህወሓት አሁን የአሁኑን ጠቅላይ ሚኒስትር ሁሉ ያፈራልን ነው። እነ መለስ ዜናዊ አንድ መጥፎ ነገር የሰሩት ዲፕሎማሲ ሁሉ የተበላሸው ለኢህአዴግ እስካደገደገ ድረስ ማንኛውንም ሙያ ይኑረው አይኑረው፣ ሜሪት ይኑረው አይኑረው፣ ማንኛውንም ሰው እንሾማለን እንቀበላለን በሚል መስፈርት ለኢትዮጵያ ባለሙያ የሆኑ ሰዎችን አግልሎ አሁን የደረስንበት ደረጃ በየቦታው የምናየው ዲፕሎማሲ የተዘረከረከ መሆኑ፣ አገር ውስጥ ያሉ ባለስልጣኖች የሙያ ብቃት የሌላቸው መሆኑ፣ በሰላም በውይይት ሊፈታ የሚችለውን ነገር ሁሉ ወደ ፍጥጫ የሚወስዱ መሆኑ፣ ኢኮኖሚው እየሾቀ የሚሄደው ሁሉ በዚህ የተነሳ ነው። ይህን ካልኩ በኋላ ዓለም አቀፍ ግንኙነት ቀውሱ በምን ይፈታል አልሽኝ፣ ቀላል መልስ ነው ያለው። አለመዋሸት፣ የራስን ህዝብ እንደ ህፃን ልጅ አለማታለል። የታሊባን ቡድን የአፍጋኒስታንን መዲና ካቡል ከተቆጣጠረና ስልጣኑን በእጁ ካስገባ በኋላ እንደተሰጋው ሳይሆን በመጠኑም ቢሆን ለውይይት ክፍት መሆኑን አሳይቷል። ይሁንና አፍጋኒስታንንና ቡድኑን በሚገባ የሚያውቁ ታዛቢዎች ቡድኑ የሚለውን በፍጹም አያምኑም። ይልቁንስ ሀገሪቱ ከዓለም አቀፍ ትኩረት ስትወጣ ቡድኑ አላማውን ተግባራዊ ለማድረግ ይሰራል ባይ ናቸው። ይህ ደግሞ የአፍጋኒስታንን ወጣቶችና ሴቶች መብት ክፉኛ ይነካል። የታሊባን ቡድን በፊት ከምናውቀው ቡድን ምንም የሚለየው ነገር የለም ሲሉ ለዶይቼ ቬለ ቴሌቪዥን የተናገሩት ሳድ ሞሴኒ ሞቢ ግሩፕ የተባለ የአፍጋኒስታን የመገናኛ ብዙሃን ድርጅት ስራ አስኪያጅ ናቸው። They will live like they did in the 1990s. ሴቶችና ልጃገረዶች እንደ 1990ዎቹ መኖር ይጀምራሉ። ሴቶች ወንድ አብሯቸው ከሌለ ከቤት መውጣት አይችሉም። ልጃገረዶች ትምህርት ቤት መሄድ አይችሉም። ስራ መስራት አይፈቀድላቸውም። ክሊኒክ እንኳን ብቻቸውን መሄድ አይችሉም። ዘመድ የሆነ ወንድ አብሯቸው ከሌለ ማለት ነው። By a male relative. እንደ ጎርጎሪዮስ አቆጣጠር ከ1996 እስከ 2001 ዓመተ ምህረት አብዛኛው የአፍጋኒስታን ክፍል በታሊባን ቁጥጥር ስር ነበር። ይህም በዩናይትድ ስቴትስ ተልዕኮ ሊከሽፍ ችሏል። እስከዛ ድረስ ታሊባን በሚያስተዳድራቸው አካባቢዎች ሴቶች ሙሉ በሙሉ ሳይሸፋፈኑና ከጎናቸው ወንድ ሳይኖር ጎዳና ላይ መታየት አይችሉም ነበር። ይህ አሁን ከ20 ዓመት ገደማ በኋላ የበርካታ የአፍጋኒስታን ሴቶች እጣ ፈንታ ሊሆን ይችላል። ሌላም ስጋት አለ። ቀደም ሲል ታሊባን ይቆጣጠራቸው በነበሩ አካባቢዎች የሚኖሩ ሴቶች እንደሚሉት ከሆነ ልጃገረዶች በግዳጅ ይዳራሉ።
እኔ መማር ነው የምፈልገው ነገር ግን ታሊባኖች ትምርት ቤት እንዴት አልፈቀዱልንም ትላለች ታቻር ከሚባል አካባቢ ሸሽታ ካቡል የገባቸው ልጃገረድ ለዶችቨለ ዩንና አሁን ምንም መሸሻ ቦታ የላትም የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተሬስ በትዊተር ባሰራጨው መልእክት ሴቶችና ልጃገረዶች ለአመታት የታገሉለትን መብታቸውን ሲነጠቁ አሰቃቂና ልብ የሚሰብር ነው ያሉት የታሊባንን ህግ የሚጥሱ ሴቶች ከዚህ ቀደም በአደባባይ ነበር የሚገጡት ይገረፋሉ ሲከፋም ስታዲየም ውስጥ ተረሽነዋል ይህ ዳግም እንዳይከሰት ለሴቶች መብት ሲሟገቱ የነበሩ ሴቶች ይናገራሉ ጋዜጠኛና የሰባዊ መብት ተሟጋች ሚሪያም አታይ የዛሬ ሳምንት አርብ ከዶችቨለ ጋር ባደረገችው ቃለ መጠይቅ ታሊባን ካቡልን የሚቆጣጠር ከሆነ የሷም ህይወት አደጋ ላይ መሆኑን ገልጻ ነበር እንዲሁ ካቡል ውስጥ በሚገኝ የዩናይትድ ስቴትስ ዩኒቨርሲቲ መምህር የሆኑትም ፕሮፌሰር ቪክቶሪያ ፎንታን የሴት ተማሪዎቻቸው ጉዳይ እጅጉን እንደሚያሳስባቸው ለዶችቨለ ቲቪ ስጋታቸውን ገልጸው ነበር በዚህ መሃል ታሊባን መዲናውን ተቆጣጥሯል ከዛን ጊዜ አንስቶ ዶችቨለ ሚሪያም ኢታይን በስልክ ማግኘት አልቻለም የፈረንሳይ ዜጋ የሆኑት ፕሮፌሰር ቪክቶሪያ ደግሞ ለጊዜው ከለላ አግኝተው እዛው አፍጋኒስታን ውስጥ ሸሽተው ይገኛሉ ሀገራቸው ፈረንሳይ ዜጎቿን የምታስወጣበት አይሮፕላን ማረፊያ ግን ሜድ እንዳልቻሉ ተናግሯል ዛኪያ ኩዳዳዲ የሚቀጥለው ሳምንት ማክሰኞ በሚጀምረው የአካል ጉዳተኞች ኦሎምፒክስ ወይም ፓራኦሎምፒክስ መሳተፍ የምትፈልግ አፍጋኒስታናዊት ወጣት ናት። ታሊባን ሀገሪቱን ከተቆጣጠረ በኋላ ግን ይህ ፍላጎቷ ህልም ብቻ ሆኗል። አሰልጣኟ ለሮይተርስ ዜና ምንጭ በሰጡት ቪዲዮ ላይ የ23 ዓመቷ የቴኳንዶ ስፖርተኛ ከቤቴ መውጣት አልቻልኩም የምፈልገውን ነገር ለመግዛትም ሆነ ለመሰልጠን መንቀሳቀስ አልቻልኩም ስትል ትደመጣለች። ዛኪያ ተሳክቶላት ወደ ጃፓን በትሄድ አግሯን ወክለው ከሚወዳደሩ ሁለት አካል ጉዳተኛ ሴቶች አንዷ ትሆን ነበር። ይሁንና እሷም ትሁን ለአትሌቲክስ ውድድር የታጨችው የሀገሯ ልጅ ሆሳይን ራሶሊ ታሊባን ካቡልን ከመቆጣጠሩ በፊት ሀገራቸውን መልቀቅ አልተሳካላቸውም። ቤተሰቦቼ ታሊባን ሙሉ በሙሉ በተቆጣጠረው ሄራት ከተማ ውስጥ ነው ያሉት። እኔ አሁን ካቡል ውስጥ የሚገኙ ሩቅ ዘመዶቼ ጋር ነው የምገኘው። ቤተሰቡ ልጆቹን እንኳ በአግባቡ መመገብ አይችልም። እኔ ደግሞ ሌላ ጫና ሆኜባቸዋለሁ። ስትል ስፖርተኛዋ ዛኪያ የዓለም አቀፉ ማህበረሰብ እንዲረዳት በቪዲዮ ተማጸናለች። በውድድሩ ላይ ግን የሚፈጠረው ለውጥ የለም። ሁለቱም ሴት ስፖርተኞች በውድድሩ እንደማይካተቱ ይፋ ሆኗል። ዋስላት ሀስላት ናዚሚ ጋዜጠኛና የዶችቨለ ዲደብሊው የአፍጋኒስታን ክፍል ኃላፊ ናት። ታሊባን ካቡልን ከተቆጣጠረ ጊዜ አንስቶ በተለይ አፍጋኒስታን ውስጥ የሚገኙ የባልደረቦቻችን ሁኔታ እጅጉን ያሳስበናል ትላለች። አፍጋኒስታን ውስጥ ቤተሰብና ዘመድ ያላቸው የቦን ከተማ ባልደረቦችም ስጋት ላይ ናቸው። እነሱም ዛቻ ይደርስባቸዋል። አሰቃቂ ነገር ነው የምንሰማው። ታሊባኖች ቤት ለቤት ጋዜጠኞችን እያሰሱ እንደሆነ እንሰማለን። በማንኛውም ሰዓት የእያንዳንዳችን ቤተሰብ ላይ የሆነ ጉዳት ይደርሳል የሚል ስጋት አለን። ስለሆነም ከፍተኛ የአእምሮ ጫና ላይ ነን። ዋስላት ይህን ባለች ማግስት ታሊባኖች ቤት ለቤት ባደረጉት አሰሳ አንድ ጀርመን የሚገኝ የዶችቨለ ባልደረባን የቅርብ ዘመድ ገድለው የሰውየውን ልጅ ደግሞ አቁስለዋል። የሌሎች ሶስት ለዶችቨለ የሚሰሩ ጋዜጠኞች ቤት ደግሞ ተበርብሯል። በታሊባን ቁጥጥር ስር የዋለችው አፍጋኒስታን ሴቶችና ወጣቶች እጣ ፈንታስ ምን ይሆን? ዋስላት እንደምትለው ከሆነ የሴቶቹ መብት ከቦታ ቦታ ይለያያል። በአንዳንድ የአፍጋኒስታን አካባቢ የሚገኙ ልጃገረዶች ትምህርት ቤት ይሄዳሉ፣ ሴቶችም ስራ ይሰራሉ። በተለይ ደግሞ በጤናው መስክ የተሰማሩ ሴቶች ተፈቅዶላቸዋል። በሌሎች አካባቢ የሚገኙ ሴቶች ደግሞ መስራት አይፈቀድላቸውም። ስለዚህ ግልጽ የሆነ አሰራር የለም። ገና መታገስ ይኖርብናል። የሴቶች መብት በተመለከተ በታሊባን ተዋጊዎች ዘንድ የተለያየ አገላለጽ ቢኖርም ዞሮ ዞሮ በመጨረሻ ሁሉም በሻሪያ ህግ ስር እንደሚመሩ ምዕራባውያን የሚሆኑ በከተማው አካባቢ የሚኖሩ አፍጋኒስታናውያን ጥርጥር የላቸውም። ታሊባን ካቡልን ከተቆጣጠረ በኋላ ለመጀመሪያ ጊዜ የቡድኑ ቃል አቀባይ ተናገሩትም ይህንኑ የሚያንጸባርቅ ነበር።
የእስልምና ህግ በሚፈቅደው መሰረት ሴቶች እንዲሰሩ ይፈቀድላቸዋል። ሴቶች የማህበረሰቡ ዋና አካል ናቸው እና ከብራቸዋለን። ሴቶች በሚፈልጉት የማህበረሰብ ክፍል ውስጥ ንቁ ተሳትፎ ይኖራቸዋል። በሸሪያ ህግ ስር ሆነው ማለት ነው። ታሊባን ወደፊት ለሴቶች ክብር ይሰጣል ብለው ግን በተለይ በቡድኑ የተጠቁና ከዚህም ሸሽተው የተሰደዱ ሴቶች ፍጹም አያምኑም። እኚህ ሴት የደረሰባቸውን ይናገራሉ። የታሊባን ታጣቂዎች ኬላ ላይ በጠመንጃ አስፈራርተው ወንድ ልጆችን ገድለው ምራቶችን በግዳጅ ለጋብቻ ወሰዷቸው። ከእያንዳንዱ ቤት 3 ወይም 4 ሴት ልጆች ወስደው አግብተዋል። ለዚህም ነው የተሰደድነው ይላሉ። ሊሏ ሴት ደግሞ ታሊባኖች ንቅሳት ያላቸውን ሴቶች እንደሚገድሉ መስማቷን ትናገራለች። ከሸበርጋን አውራጃ የተፈናቀለችው ራሂማ ደግሞ ታሊባኖች ሰዎችን ይደበድቡና ይዘርፉ ነበር። በቤተሰብ ውስጥ አንዲት ወጣት ልጃገረድ ወይም ባሏ የሞተባት ካለች በግዳጅ ይወስዷቸዋል። እኛ ክብራችንን ለመጠበቅ ስንል ሸሽተናል። እንደ የተባበሩት መንግስታት ድርጅት መረጃ 400 ሺህ የሚሆኑ አፍጋናውያን የታሊባንን ቡድን ሸሽት እዛው ሀገር ውስጥ ከመኖሪያ ቀያቸው ተፈናቅለው ይገኛሉ። የምዕራብ ሀገራት ኃይሎች ዜጎቻቸውን ከአፍጋኒስታን በሚያስወጡበት በዚህ ወቅት የሚሄዱበት የሌላቸው የሀገሪቱ ዜጎች ከአዲሱ ሁኔታ ጋር ለመላመድ ሲሞክሩ ይታያሉ። አንድም ሁኔታው አስገድዷቸው አሊያም በታሊባን ስር ሁኔታው ምን እንደሚመስል ለመታዘብ ጎዳና ወጥተዋል። በስፍራው የሚገኙ ጋዜጠኞች እንደሚሉት አብዛኞቹ ጎዳና ላይ የሚታዩት ወንዶች ናቸው። ከጥቂት ሴቶች አንዷ የሆኑት እኚህ ሴት ደግሞ ለሰላም ያላቸውን ፍላጎት ይናገራሉ። ብዙ ወጣቶች በሰማዕታት መሞታቸውን ለወጣቶች ይህንን መልእክት ማስተላለፍ ፈልጋለሁ። ልጄ ከነሱ አንዱ ነው። ከእንግዲህ ደም መፋሰስ ይብቃ። አንዱ ልጄ የፖሊስ ባልደረባ ነበረ። የዛሬ 2 ዓመት ተገሏል። ሌሎች በህይወት ተርፈውልኛል። ገና ካቡል በታሊባን እጅ ስር ከመውደቋ በፊት በርካታ ሴቶች የመዲናዋ ጎዳናዎች ላይ መታየት መቀነሳቸውን ታዛቢዎች ይናገራሉ። ሌሎች የአፍጋኒስታን ሴት የጥበብ ሰዎች ገና ቀናት አስቀድሞ በታሊባን ቡድን ሊደርስባቸው የሚችለውን ጥቃት ፍራቻ በማህበራዊ መገናኛ ዘዴዎች ላይ የለጠፉትንና የጻፉትን አጥፍተዋል አለያም የግል ገጻቸውን ሰርዘዋል። ሻምሲያ ሐሳኒ በግራፊቲ የጎዳና የጥበብ ስራዎቿ የምትታወቅ አፍጋኒስታዊት ናት። ካቡል በታሊባን ቁጥጥር ስር እንደዋለች የማህበራዊ መገናኛ ገጾቿ ጸጥ ረጭ ብለው ነበር። የሻምሲያ ሐሳኒ ማናጀር ለዲደብሊው እንደተናገሩት አርቲስቷ የምትገኝበትን ቦታ ሳይጠቅሱ ደና መሆኗን ግን ተናግሯል። አርቲስቷ የወንዶች የበላይነት በሚያመዝንበት አፍጋኒስታን ውስጥ ሴቶችና ልጃገረዶች ላይ የሚደርሱ የመብት ጥሰቶችን በጥበብ ስራዎቿ ላይ በማሳየት ትታወቃለች። ይህም ለታሊባን ቡድን ኢላማ ያደርጋታል። አፍጋኒስታን በታሊባን ቡድን ሙሉ ቁጥጥር ስር ከዋለች በኋላ በዚህ ሳምንት በማህበራዊ መገናኛ ዘዴዎች የተለያዩ ሐሳቦች ከተንሸራሸሩባቸው ጉዳዮች መካከል የጠቅላይ ሚኒስትር አብይ አህመድ የዚህ ሳምንት የቱርክ ጉብኝትና ከሳውዲ አረቢያ ወደ ኢትዮጵያ የሚባረሩ ዜጎች ጉዳይ ይገኙበታል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት በአንካራ ቱርክ ያደረጉት የአንድ ቀን ይፋዊ ጉብኝት ከቱርክ ጋር 4 ስምምነቶችን በመፈራረም መጠናቀቁን የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ትናንት በፌስቡክ ገጹ አስታውቋል። የሁለቱ ሀገራት የሁለትዮሽ ግንኙነት 125 ዓመት በሞላበት በዚህ ወቅት ላይ ሁለቱ ሀገራት በውሃ ዘርፍ ትብብር ለማድረግ የጋራ መግባቢያ ሰነድ፣ የወታደራዊ ማዕቀፍ ስምምነት፣ የፋይናንስ ድጋፍን የተመለከተ የትግበራ ሰነድና የወታደራዊ ፋይናንስ የትብብር ስምምነት መፈራረማቸውን ነው ጽህፈት ቤቱ ያስታወቀው። ከትናንት ወዲያ በተፈረመው የቱርክና የኢትዮጵያ ስምምነት ላይ በማህበራዊ መገናኛ ዘዴዎች ልዩ ልዩ አስተያየቶች ተሰጥተዋል። አስናቀ አስናቀ መርጋ እጅግ በጣም ምርጥ ውብና ማራኪ ዲፕሎማሲ ነው ሲሉ ገልጸው በተፈተንበት በዚህ ወቅት ከጎናችን ለተገኙ ጓዶች እኛ ኢትዮጵያውያን ክብር እንሰጣለን እና መሰግናለን ብለዋል።
ማህሪ በላቸው ኢትዮጵያንና ህዝቦቿን የሚያከብሩትን ሀገራት እናከብራለን ሀገራችንን የማያከብሩትንና የሚያሸማቅቁትን ግን ለማክበር እንቸገራለን የሚለውን አስተያየት ነው በፌስቡክ ያሰፈሩት። ቢኒያም ጌታቸው ደግሞ ሁሌም ሆነት አሸናፊ ናት ዛሬ ጥሩ ላይመስል ይችላል ግን ነገ ኢትዮጵያ ከሃያላን አገራት ተርታ እንደምትሰለፍ ያሳየ ስምምነት ነው በማለት ሐሳባቸውን አጠቃለዋል። እናመሰግናለን ቱርክ የኢትዮጵያ መሪ ስታከብር ኢትዮጵያን አከበረች ይህ ደግሞ የክንፈ ገብረ እግዚአብሔር ምስጋና ነው። አብይ ከታላቁ ሀገር መሪ ጋር ስምምነት ሲያደርግ የህወሓት አመራሮች ደግሞ ከኦነግ ሸኔ ጋር ይደራደራሉ ቀን የጣለው ማለት ይህ ነውና የሚለው ደግሞ የሀብታሙ ጌታሁን አስተያየት ነው። በቅድሚያ እግዚአብሔር ይመስገን ዶክተር አብይን እግዚአብሔር ይጠብቅልን የቱርክን ህዝብና መንግስት እንዲሁም ፕሬዝዳንት ረሴፕ ታይፕ ኤርዶሃንን እጅግ በጣም እናመሰግናለን ጣላቶቻችን ከዚህ ብዙ ይማራሉ ብዬ አምናለሁ ያሉት ደግሞ ግርማ ዲጋኖ ናቸው። አይናለም ታደሰ ዳዳ በሚል የፌስቡክ ስም የሰፈረ ሐሳብ ደግሞ ቸግሯችኋል ማለት ነው በመጨረሻው ደቂቃ ከኤርዶጋን ይላል። ሄኖክ ሰማኝ ደግሞ አሁን ኢትዮጵያ በትክክለኛው የባቡር መስመር ውስጥ ገብታለች ጣላቶቿ በሙሉ በየመንገዱ እየተንጠባጠቡ ያልቃሉ ኢትዮጵያን ከጉዞዋ የሚያስቆማት የለም ብለዋል። ራቢያት ሐሰን መፍቴ የሚሉት እና የጻፉት በዚህም ተባለ በዚያ ሲሉ የሚጀምሩት ራቢያት ያለው ትልቁ መፍቴ ወደ ሰላም መሄድ ብቻ ነው የሰላም ድርድር እንደ ጦርነት አዋጅ ቀላል እንዳልሆነ ግልጽ ነው ክብደቱ የሚቀንሰው ግን ከልብና በሐቅ በመስራት ነው ሲሉ ሐሳባቸውን ደምድመዋል። ሄኖክ ጌታቸው በፌስቡክ ባሰፈሩት አስተያየት በአፍሪካ ቀንድ ላይ የጦር ሰፈር ከገነቡ አገሮች የቱርክ ዲፕሎማሲ ግንኙነት ለየት ይላል። ሩቅ ምስራቅ እንዳሉት ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚሉት አይነት አይደለም። የኛ ወዳጅነት በልብ እንጂ በኪስ አይያዝ። ሳውዲ አረቢያ መንግስት ህገወጥ የሚላቸውን በየእስር ቤቱ ያጎራቸውን ተጨማሪ ኢትዮጵያውያን ስደተኞችን ወደ ሀገራቸው ማባረሩን በዚህ ሳምንትም ቀጥሏል። በጅዳ የኢትዮጵያ ቆንስላ ምክትል ኃላፊ ነብዩ ተድላ በተለያዩ የሳውዲ አረቢያ እስር ቤቶች የተያዙ ኢትዮጵያውያን ከትናንት አንስቶ ወደ ሀገራቸው እየተላኩ መሆኑን ለዶች ቨለ ተናግረዋል። በዚህ ጉዳይ ላይ በዶች ቨለ ፌስቡክ የተለያዩ አስተያየቶች ተሰጥተዋል። አሌክስ ሎጋውት በሚል የፌስቡክ ስም የሰፈረ አስተያየት እግዚአብሔር ቀናለው እነሱም እንደዚህ የሚሆኑበት ቀን ሩቅ አይደለም የደሃ አምባ ፈሶ አይቀርም ይላል። እያሱ አደናም ተመሳሳይ አስተያየት ሰጥቷል። የጊዜ እንጂ የሰው ጀግና የለም እጃችን ላይ ተወድቃላችሁ ግፋችሁ በስቷልና ኢትዮጵያ ቀን ይወጣላታል ያውም አሁን በቅርቡ ሲሉ። ለአረቦች ኢትዮጵያ የስደት ጊዜ ማረፊያ ጎጆ ነበረች በነብዩ መሐመድ ዘመን። ነብዩ መሐመድም ኢትዮጵያውያንን አትንኩ ብለዋቸው ነበር። ዛሬ ግን አረቦች ኢትዮጵያውያንን በባዶ እግር ወደ አገራቸው መሸኘታቸው በጣም ያመናል። ይህም ያልፋል የማያልፍ የለምና የሚካስ በየነ አስተያየት ነው። መብራቱ ኪዳን ደግሞ በሰላም መሸኘታቸው በራሱ ያስመሰግናቸዋል ብለዋል። ሳምሶን አብርሃም በበኩላቸው ቁጭት የተሞላበት አስተያየት ነው የሰጡት። ኢትዮጵያ በልጆቿ ጥረትና ላብ መለወጡ አይቀርም የጊዜ ጉዳይ ነው እንጂ ዓለም ያየዋል በማለት። በጅዳ የኢትዮጵያ ቆንስላ ምክትል ኃላፊ ነብዩ ተድላ ለዶች ቨለ እንደተናገሩት የኢትዮጵያና የሳውዲ አረቢያ መንግስታት ከፍተኛ ባለስልጣናት ባደረጉት ስምምነት መሰረት በየሳምንቱ 3ቴ በሚደረግ በረራ በሳምንት 1000 ኢትዮጵያውያን ሀገራቸው ይገባሉ። ስደተኞቹን ወደ ሀገራቸው መመለሱ ትናንት ከሪያድ ሳውዲ አረቢያ ተጀምሯል። አቡ ሸገር ስደተኛው በሳምንት 1000 በጣም ፌዝ ነው። እስር ቤት ውስጥ ከ60 ሺህ በላይ ታጉሯል። በየቤቱ ትኬት ቆርጦ ለመውጣት የተዘጋጀውን ቤት ይቁጠረው እንደገናም በየመንገዱ ሀበሻውን እያሯሯጡ መያዙንም አላቆሙም። ነገሩ ሁሉ ውሃ ቢወቅጡት እንቦጭ ነው ማለት ይቀላል ሲሉ ሐሳባቸውን አካፍለዋል። በጅዳ የኢትዮጵያ ቆንስላ ጽፈት ቤት ምክትል ኃላፊ አቶ ነብዩ ተድላ የሳውዲ ጸጥታ አስከባሪዎች መኖሪያ ፈቃድ ያላቸው ኢትዮጵያውያንን መያዛቸውንም ካሰሩ በኋላም አሻራ እያነሱ መልቀቃቸው ቀንሷል ብለዋል። ሁለት የፌስቡክ ተጠቃሚዎች ግን ይህ ትክክል አይደለም ሲሉ ነው የጻፉት። አለሙ ጀማል አንዱ ናቸው። በሳምንት 1000 ማለት እየቀለዱ መሆን አለበት ቤት ሰበራውና አፈሳውስ የት ነው የቀነሰው ሲሉ ጠይቀዋል። ሰይድ ተማም ደግሞ አፈሳውም ሆነ ቤት ሰበራው አልቆመም ዶች በለ እያጣራችሁ ለምን አትዘግቡም ሲሉ
እኛንም ወቅሰዋል። ሰይድ ተማም ዶችቨለ አፈሳውም ሆነ ቤት ሰበራው ቀንሷል እንጂ ቆሟል አለማለቱን ልብ ይበሉ። ምስክር ሙሉቀን ስደት የተጀመረው ምናልባት ከሳውዲ ወደ ኢትዮጵያ ይመስለኛል፣ ለማንኛውም ታሪክ ይቀየራል ብለዋል። ዮናታን ይመኑ ደግሞ እንደው ሳውዲ መጨረሻሽን ያሳየኝ፣ በእውነት ቅሌትሽ ቅጣጣ በማለት ቅሬታቸውን ገልጸዋል። ሂሩት ሸቱ ደግሞ የኢትዮጵያውያኑን ከሳውዲ መባረር በበጎ ነው ያዩት። ጌታ ሆይ አንድ ላይ የሰበሰብከን ነውና በመክንያት እናመሰግናለን። በሰላም ኑልን፣ ተረበንም ተጠምተንም በአንድ ላይ ክፉ ቀንን ያሳልፍልናል። እንጸልይ አብዝተን መልክ